በስማል ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ኮራን ኮራትን የተወደዳችሁ የእግዚአብሔር ቤተሰቦች በእያላችሁበት እንዴት አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬም በሰዓታችን ተገናኝተናል። በዛሬው ዕለት ደግሞ እንደዚሁ አንድ ከእውነት ጋራ ካሉ ሰዎች ጋር እናያለን። ትናንትና ከሐሰት ጋር ከነበሩ ሰዎች ጋር ስናይ ነበር። ዛሬ ደግሞ እውነት ከሚናገሩ ሰዎች ጋር ደግሞ ትንሽ ቆይታ እናደርጋለን። በእያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለዚህ ቀን ሁላችንም በሰላም አደረሰን። ይህ ከኦሜጋ ቲቪ የሚተላለፍ ፕሮግራም ነው። ለሌሎች ሼር በሉት። ሰብስክራይብ ያላደረጋችሁ ካላችሁም ሰብስክራይብ በሉት፣ ምንም አያስከፍልም። ስለዚህ አብራችሁን ቆዩ። ዛሬ የምናየው ምንድን ነው? አሁን እየሆነ ባለው በአገሪቱ ውስጥ እየሆነ ባለው ነገር ላይ ብዙዎች ላለማየት አይናቸው ጨፍነው፣ ላለመስማት ጆሮአቸው ዘግተው ከአንድ አቅጣጫ ብቻ ከብልጽግና ከሚባለው በብልግና አገሪቱን ከሚመራት አካል ብቻ ትንሽ ኢንፎርሜሽን የምትመጣዋል ያለውን ነባራዊ ሁኔታ በአይን የሚታየውን አናይም ብለው አንሰማም ብለው በዛ በኩል የምትመጣዋን ትንሽ የነገር ብቻ እየሰሙ እንዲሁ የሚተፉ እዛም የሚያላምጡ ብዙ እንዳሉ አይተናል። ይህንን ስል ስለ ቤተክርስቲያን ሰዎች ነው የምናገረው። ስለ ፖለቲከኞቹ ሌሎች የፖለቲከኛ ሚዲያዎች አለው። ስለዚያ ውስጥ አልገባም። እኔ እንትና ማናጀር እንደዚህ አለ፣ ኮማንደር እንደዚህ አለ፣ ሻለቃው እንዲህ አለ፣ እሱ ውስጥ አልገባም። እኔ በቤቱ ውስጥ የተጎለቱትን ሰዎች አለቦታቸው የተቀመጡትን እነሱን ነቅሰን እያወጣን ያለ ነው። ስለዚህ እስካሁን ድረስ ብዙ በቤተክርስቲያን ውስጥ ያሉ ክፉ ሰዎች ከጳጳሳት ጀምሮ ክፉዎችን ስናጋለጥ ቆይተናል። ዛሬ ግን እንዲሁ በትንሹ እውነትን የፈነጠቁ አንድ አባት እናያለን። ያዩትን የሚሰሙትን ሳይሆን የሚያዩትን የሚናገሩ እንደዚህ ለማየት ነበር ስንናፍቅ የኖር ነው። እንዲሁ ሰው የለም ወይ? በነበራዊ ሁኔታ አይቶ የሚናገር የለም ወይ? እንዲሁ የሚዲያውን ተውት፣ የውጭ ሰዎችን ማትመኑ፣ እንዲሁ ቢቢሲንም ማትመኑ፣ ሲኤንኤንም ማትመኑ፣ እስቲ ያለውን እውነታ ለምን አይታችሁ አትናገሩ ስንል ነበረ። ያን ነበር ሲያበሳጨን የነበረው። ነገር ግን እስካሁን ብዙ ባይገኝም አንድ አባት ግን እውነት ሲናገሩ ሰምተናል። እና እስቲ የእሳቸው ቃል ላሰማችሁ እና ከእሳቸው ጋር አንተር የሚያደርግላቸው ደግሞ የቤተክርስቲያን ሰው ነው፣ መምህር ነው። ግን ወደ ሌላ ሊጠመዝዛቸው ይታገላል፣ እሳቸው ደግሞ እውነቱን ይናገራሉ። እስቲ እንያቸውና ከዛ በኋላ አንዳንድ ሀሳቦችን እንካፈላለን እንመለከታለን። ፈልገውኛ ህዋትም ይውደም እገሌ ብልጽግና ይንገስ አይደለም ይያልን ያለ ነው። እዚ ላይ ቅርሱ እንዲጠበቅ ነው። እኛ ሁሉም ኢትዮጵያውያን ናቸው። ይቅርታ መጀመሪያ ንይሰው ሊቃውንት አባ ወለ ትንሳኤ ይባላሉ። በላሊበላ ለብዙ አመት አስተዳዳሪ ሆነው የላሊበላ ህንጻ ቤተ ክርስቲያናትን አስተዳዳሪ ሆነው ሲያገለግሉ የቆዩ አባት ናቸው። አሁን በአሜሪካ ነው የሚኖሩት። ስለዚህ አሜሪካ ያለው አንድ ሚዲያ የካህናት ሚዲያ ላሊበላ በደንብ ስለሚያውቁት አሁን ቅርሱ እየተዘረፈ ነው፣ ቲዲኤፍ ቅርሱን እየዘረፈው ነው፣ እያወደመው ነው፣ ስለዚህ እስቲ በደንብ ግለጹልን ብሎ ነበር ጥያቄ ያቀረበላቸው። እሳቸው የሚመልሱትን ስሙ። ፈልገውኛ ህዋትም ይውደም እገሌ ብልጽግና ይንገስ አይደለም እያልን ያለ ነው። እዚ ላይ ቅርሱ እንዲጠበቅ ነው። እኛ ሁሉም ኢትዮጵያውያን ናቸው። ትልቁ ነገር ቅርሱን እንዲጠብቁት ነው። ቅርስ መጠበቅ አለባቸው ነው ወደሚለው ነው መግባት ያለብን እንጂ እኛ ህዋት ያፈርሰዋል የምንለው ነገር ህዋት ቅርስ ላሊበላን ያፈርሳል የሚል እኔ ስጋት አይኖረኝም። እኔ ግን እንደው አባታችን ከዚህ ጋር ተያይዞ ምናልባት አሁን የሰውየው ጥያቄ በኋላ እናየዋለን። እኔ አባት የመለሱት ግን እንደ ህዋት እያፈረሰው ነው፣ የትግራይ ሰዎች ላሊበላ ሂደው እያወደሙት ነው፣ እየዘረፉት ነው ብለው ተጨማሪ እንዲሰጡት ነበረ ጥያቄ የቀረበላቸው። እኒህ አባት መልስ ግን እኔ ህወሀት እንዲህ ያደርጋል ብዬ አላምንም፣ ክርስቲያን ናቸው ነው። ክርስቲያን ናቸው። ክርስቲያን የክርስቲያንን ቅርስ አያፈርስም። አሁን ሰውዬው ሲታገላቸው ተመልከቱ። ስ ባለንበት ወቅትና ሰዓት የጥይት ድምፅ የማይሰማበት ቦታ ወይም ደግሞ እንዲህ አይነት ጩኸት እንኳን የማይሰማበት ቦታ ላይ ከዛም ባሻገር ደግሞ ይሄ የተቀደሰ ስፍራ መሳሪያን መደቀኑ እንዳው እሱስ እንዴት ይታያል? እንዳው በዓለምም ህግ እኮ በተለይ እነዚህ
የምነት ተቋማት የጤና ተቋማት ላይ የሚደረጉት ነገሮች አሉና በአንጻራዊ ስናየው አሁን ያለበት ሁኔታ ላይ እንዲህ አይነት ነገሮች ያያየን የተመለከትን ነው። በአንድም በሌላም ደግሞ ቅርሶቹ እዛ ውስጥ ያሉት ቅርሶች ምን እንደሆኑ በተለይ እርሶ በደንብ ጠንቅቀው ያውቃሉና ቅርሶች እየተዘረፉ እንደሆነ የሚወጡ መረጃዎች አሉ። በዚህ ላይስ እንደው የደረሰው መረጃ አለ? ህዝቡን የማስተባበር ስራ ነው እየሰራ ያለው። ህዝቡን ለምንድነው አመጽ እንዳይነሳ ተቃውሞ እንዳይነሳ ዶክተር አብይ በእኛ ስበብ እንዳያፈርሰው ህንጣውን ቅርሳችሁን ጠብቁ የማለት የመቀስቀስ ስራ ነው እየሰራ ያለው እንጂ እስካሁን ድረስ ወደ ዝርፊያ ውስጥ አልተገባም። እርግጠኛ ሆኜ ለመናገር እንትንምለው ወደ ዝርፊያ በሌሎችም አብያተ ክርስቲያናት ላይ አልተዘረፈም። አንደኛ መረዳት ያለብን ክርስቲያኖች ናቸው አህዛብ አይደሉ ክርስቲያኖች ናቸው። የተነሱትም ዶክተር አብይ መንግስት አህዛብ ነው ቤተ መቅደስን ያጠፋል ያቃጥላል ክርስቲያኖችን ይገላል ተብለው ተቀስቅሰው ነው የተነሱት። ለምሳሌ የተማረኩትን አይተው ይናገሩት የነበረው ይሄንን ነው። ስለዚህ ላሊበላን ያጠፉታል የሚል እኔ እንትን የለኝም እምነት የለኝም። ከትግራይ መጣው ያንን ያጠፉታል የሚል ሳቤ የለኝምና እንዳጠቃላይ ግን የላስታ ነገስታትም እኮ ያክሱም ነገስታት ዘሮች ናቸው ሌሎች አይደሉም። እነላሊበላ እኮ ለልት መሶቦር ቂያጼድና አይደል ልጅ ናቸው እኮ ያክሱም ነገስታት የልጅ ልጆች ናቸው ሌሎች አይደሉም። የቅዱስ ላሊበላ ሚስት ለልት መስቀል ክብራ እኮ አክሱማዊት ነች እኮ የልጁ የንጉስ ይተባረክና አክሱማዊት ነችና ያንን ታሪክ ያጠፉታል የራሳቸው ታሪክ እንጂ የተለየ ታሪክ ነው ብለው ያጠፉታል ወይም ይሰርቃሉ ብዬ ያንን ፈጽሞ አላምንም። ቅርሱንም ያጠፉታል ብዬ አላምንም። ፖለቲካ ያሰከረው ያው እንግዲህ ምንድነው ያለው እንደሰማችኋቸው በቃ እውነት መናገር ማለት እንደዚህ ነው ወዳጆቼ። እኔ እንደ አይነት ነገር ነው ስንጠብቅ የነበረው ማንንም ይሁን ማን እስቲ እውነት ይናገር ነው በቃ አባቶች ለምንድነው እውነት የማይናገሩት ነው ስንል የነበረው። እነሱ ምንድነው ያሉ የራሳቸውን ቅርስ አያጠፉም። በቃ የላሊበላ ቅርስ ማለት የራሳቸው ቅርስ ነው። የላሊበላ ነገስታት ምንጫቸው አክሱም ነው። የነመስቀል ክብራ ዘመዶቹ አክሱሞች ናቸው። የመራ ተክለ ሃይማኖት የድን አድል ያክሱሙ የልጅ ነች። የድን አድል መራ ተክለ ሃይማኖት የመጀመሪያው የዛጉዌ የላሊበላ ንጉስ ማለት ነው። ስለዚህ ታሪካዊ ነገር ታሪካቸውን አያፈርሱም። ንብረታቸው ነው ቅርሳቸው ነው አያፈርሱትም። ደግሞም ክርስቲያን ናቸው አህዛብ አይደሉም። ክርስቲያኑ ነው እንዴት የክርስቲያንን ቅርስ ሊያጠፉ ይችላሉ? ላሊበላ ሲሳለሙት የነበሩ እኮ ናቸው። ሲሳለሙት የነበሩትን ቅርስ እንዴት ያጠፉታል? በጭራሽ አይደረግም። ይልቅ ምንድነው እያሉ ያሉት በቃ ቅርሳቸውን ጠብቁ አብይ አህመድ ቅርሱን አውድሞ ህወሓት አወደመው ብሎ በእኛ እንዳመቀን ቅርሳችሁን ጠብቁ እያሉ ህዝቡን እያስተባበሩ ነው ያሉ። ይኸው ነው የሆነው። እኔ አባቱ ይህን ነው እየመሰከሩ ያሉ። እውነታው ይኸው ነው ወገኖች፣ እውነታው ይኸው ነው። እውነታው ሲገለጥ ይሄ ነው። ይህን የሚናገር ነው የታጣው። በቃ አይናቸው ቅድም እንዳልኩት አይናቸውን ጨፍነው ጆሯቸውም ዘግተው ድሮ አንድ ማስታወቂያ ነበረ የኤችአይቪ ማስታወቂያ። አንዳንዱ እንዲ ጆሮ ዘግቷል አልሰማም፣ ስለ ኤችአይቪ መስማት አልፈልግም ነው። አንዳንዱም አይኑን ጨፍኗል እንደዚህ አድርጎ ማየት አልፈልግም ነው። አንዳንዱም አፉን ዘግቷል በቃ መናገር አልፈልግም ነው። ግን እነዚህ ስዕሎችን ሳይ ምንድነው ትዝ የሚለኝ በቃ ኤችአይቪ አለ ግን መስማት አልፈልግም፣ የለም አይደለም አለ ግን መስማት አልፈልግም ነው። እንደገና ማለ ግን ማየት አልፈልግም፣ እኔ ቢኖርም እኔ ግን ማየት አልፈልግም ነው። እንደገና ደግሞ አለ ግን ስለሱ መናገር አልፈልግም ብለው እጃቸውን ጆራቸውን አይናቸውን አፋቸውን የዘጉ የኤችአይቪ ማስታወቂያዎች ድሮ አዲስ አበባ ሳይ ወይ ነበር። እንደዚያ ናቸው የአሁኑ የቤተ ክህነት ሰዎች፣ እንደዚያ ናቸው። ያለው እውነታ ነገር አለ ግን አንናገርም፣ አንፈልግም። እንሰማለን ግን መናገር አንፈልግም። በቃ ስለ እውነት መስማትም አንፈልግም፣ ማየትም አንፈልግም፣ መናገርም አንፈልግም እያሉ ባሉበት ሰዓት እንዲህ አይነት አባቶች ደግሞ እውነቱ ሲናገሩ ለካ ሰውም ይኖራል እንድንል ያደርገናል። እንዲ በዜሮ እንዳናባዛ እንዲ ለካ እውነተኛ ሰዎችም አሉ የሚናገሩ ሐቁን የሚናገሩ
ወነተኛ ሰዎችም ለካሉ እንድንል ያደርገናል። እግዚአብሔር በርግጥ ወነተኛ ሰዎችን አጥቶ አያውቅም። በየሀገሩ በየዘመኑ ሁሉ ወነተኛ ሰዎች አሉ። ሁሉንም ነገር በዜሮ አናባዛ። ያማራ ህዝብ 30 ሚሊዮን የሚጠጋ 30 ሚሊዮን ሁሉ ክፉ ነው ማለት ክፋት ነው በራሱ። ወነተኛ ነው መነግራችሁ ክፋት ነው። ህዝብን በህዝብ ደረጃ ፈርጆ ሁሉም ዲህ ነው ማለት አግባብነት የለው። የኦሮሞ ህዝብ ዲህ ነው ብሎ መናገር አግባብነት ክፉም አይደለም ደግም አይደለም። በቃ ብዙ ክፎች አሉ ብዙ ደጎች አሉ። ችግሩ አሁን ደጎቹ አናያቸውም ነው። በቃ ክፎቹ በዙ። ቤተክነት ውስጥ ከላይ እስከታች የተወረሩት በክፎች ተወሯል ተጥለቅልቋል። እሱን ነው ያን ያለ ነው እንጂ አልፎ አልፎ ጥቂት ሰዎች ድሮም ነበሩ አሁንም አሉ ወደፊትም ይኖራሉ። እግዚአብሔር ጥሮዎችን ያብዛልን ወገኖች። እንዲህ ሐቁን የሚናገሩት ጥሮዎች ያብዛልን። ስለዚህ ፕሮፓጋንዳ ነው እየተባለ ያለው ቅርሱን እየተዘረፈ ያለው ፕሮፓጋንዳ ነው። ሰውየው ግን ያው መምህር ነው እንግዲህ ቀሚስ ለብሶ አታዩታላችሁ። አይ ያለይ ጠመዘዛቸዋል። መረጃ እንደሚናገረው የትኛው መረጃ ነው የሚናገረው? የራሳቸው የነ እሳት የሚናገሩትን የአይጥ ምስክር ዋድንቢት ከነሱ ሰምተው መረጃ ይላሉ። ከናቢ አህመድ ሰምተው መረጃ ይላሉ። የኢትዮጵያ ቴሌቪዥን እኮ ከተፈጠረ ጀምሮ እንዱ ከድሮም ነው ምላችሁ ከተፈጠረ ጀምሮ በመዋዕለ ዘመኑ ሁሉ እውነት ተናግሮ ማያውቅ ማለት የኢትዮጵያ ቴሌቪዥን አንድም ቀን እውነት ተናግሮ ማያውቀው ማለት ነው። ስለዚህ ከሱ ምንጭ መስማት ማለት ከኢትዮጵያ ቴሌቪዥን ምንጭ መቀበል ማለት ሐሰትን ማባዛት ማለት ነው። ክፋትን ማባዛት ማለት ነው። ያልሆነ ፕሮፓጋንዳ ማባዛት ማለት ከነ እሳት ምን ይጠበቃል? ዘላለም የእሳት ወሬ ሲያረሰራጭ የሚኖሩ ናቸው። እነሱ አይደሉም እንዴ? ተደጋግሞ እንደተናገረው 95 ሚሊዮን ለአምስት ሚሊዮን በቃ አምስት ሚሊዮን ሰዎች ይገብረን አምስት ሚሊዮን እናጥፋና 90 ሚሊዮን በሰላም ይኑር ያሉ እኮ ሚዲያዎች ናቸው። እሳት እኮ ነው። ከእነሱ ሰምተ እንዴት ነው ምንጭ አድርገህ የምትጠቅሰው? ስለ ሰውየው የእነዚያ ሰምተ ነው ምንጮች እንደሚያስረዱ ይላል። የትኛው ምንጭ? ትዲፍ ላሊበላን ዘረፈ የሚል ምንጭ አለ? ይልቁንስ ጠብቁ፣ በእኛ ምክንያት እንዳያሳብቡ፣ ክፎቹ አውድመው ህወሓት አወድመው ብለው በእኛ እንዳያሳብቡ ቅርሳችሁን ጠብቁ እያሉ ነው እየሰበኩ ያሉ። ምክንያቱ ክርስቲያን ናቸው። ስለ ቅርስ ለማውደም አይደለም ወደዚያ የዘመቱት፣ ከቅርስ ጋር ጠብ የላቸውም። ይሄን እውነቱ ይሄን እንዲህ አባት ሊቀ ሊቃውንት አባ ወለ ትንሳኤ የላሊበላው አስተዳዳሪ አሁን የሚናገሩ ሰው እንደመሰከሩት የትግራይ ህዝብ ስለ ቅርስ ምንነት ያውቃል። ቅርስ አትንካ አይባልም። የትግራይ ህዝብ ሐቁን እናገሩ። ለትግራይ ህዝብ ይህን ቅርስ ጠቃሚ ነውና ቅርስ እንዳትነካ አደራ ተብሎ አይነገረውም። ለብልህ አይነግሩ ለአንበሳ አይመትሩ የሚባለው ይኸው ነው። ለትግራይ ህዝብ ስለ ቅርስ ማን ነው የሚነግረው? ማን ነው አደራ የሚለው? የቅርስ ባለቤት እኮ ነው። የዛሬ 2000 በፊት ጀምሮ አክሱምን ሐውልት ጠርቦ ያቆመ እንደ አክሱም ሐውልት አለ? በዓለም የተሰራ እንደ አክሱም ሐውልት ያለው ዲዛይን አለ? ከ128 በላይ የላሊበላ አይነት ላሊበላ ከመሰራቱ በፊት መቼም የትግራይ ህዝብ የራሱን አናውንስ የማድረግ የማሰራጨት ልምዱ ስለሌለው ሚዲያ ስላልነበረው ነው እንጂ ከላሊበላ በፊት የላሊበላን አይነት አብያተ ክርስቲያናት 128 ከዛ በፊት ተሰርተዋል። ከውቅር አብያተ ክርስቲያናት የተሰሩ በሲሚንቶ በግድግዳ በጭቃ ሳይሆን ከድንጋይ የተሰሩ አብያተ ክርስቲያናት ትግራይ ውስጥ አሉ፣ ከ128 በላይ ከዛም በላይ ናቸው፣ ብዙ ናቸው። የላሊበላ የቤተ ጊዮርጊስ አይነት ቅርጽ ያለው ትግራይ ውስጥ አለ። ስለዚህ ይህንን ቅርስ ለላሊበላም ቅርስ እንዴት እንደሚሰራ ያስተማሩ አብያተ ክርስቲያናት ከአለት ከድንጋይ እንዴት መስራት እንደሚቻል ያስተማሩ የጥበብ ሰዎች፣ የሃይማኖት ሰዎች፣ ኦርቶዶክሳውያን እንዴት ነው ቅርስ ያጠፋሉ ተብሎ የሚታሰበው? ቅርስ ቢያጠፉ ላሊበላ ሄደው ላሊበላን ቢያወድሙ እነዚህ ሰዎች ሳይሆን ምጮት ከምንም በላይ እኛን ጀምራል። እኔ ራሴ እጀምራለሁ። ተቃውሞ ውግዘቴን የሚቀድመኝ የለም።
ምክንያቱም ቀስ ምን አረገ ለምን ቀስ ይነካል ነገር ግን ሌባና ትልጇና ታምንም ይባላልና እነሱ ሂደው የትግራይን ቅርስ ስላጠፉ እነሱ ሂደው የትግራይን ቅርስ ስላወደሙ አብያተ ክርስቲያናትን ስላፈረሱ ገዳማትን ስላፈረሱ ካህናትን ስለገደሉ እጃቸውን ስለቆረጡ እንደነሱ የሚያደርግ ይመስላቸው እኛ ገዳማቸውን አፍርሰናልና እኛ ቅርሳቸውን አውድመናልና አሁን መጥተው አጸፋ ቅርሳችን ሊያወድሙ ነው ስለዚህ ምንም ሳይነካ አውድማል ይያሉ ወሬ ማናፋት ይው ለማዳቸው ምንም ማለት አይቻለም ይው የኖርበት ያደጉበት የሰለጠኑበት የሚኖርበት ስለሆነ ምንም ማለት አይቻለም ነገር ግን ሊታወቅ የሚገባው የቲዲኤፍ አካሄድ ቅርስ ፍለጋ አይደለም ታሪክ ፍለጋ አይደለም ሃይማኖት ለመንካት አይደለም በሃይማኖት መጣብህ በክርስትና መጣብህ እየተባለ ነው እየተሰበከ ያለ አማራ ህዝብ የትኛው ሃይማኖት ሃይማኖት እኮ አማራ ውስጥ ያለው ሃይማኖት እኮ አክሱም የተመሰረተ እኮ ነው በብፁ አወነ ሰላማ የተመሰረተ እኮ ነው ከዛ የመጣ እኮ ነው ስለዚህ ከዛ የመጣውን የራሱን ሃይማኖት ለምን እንደ ሌላ ቦታ ሄዶ የሚያጠፋው ማይደረግና ማይታሰብ ነገር ለምን እንደሚያወሩ ያው እነሱ ናቸው የሚያውቁት ለፕሮፓጋንዳ ሰው እንዲሰማላቸው ሰው ቲዲኤፍ እንዲያወግዝ ህወሓትን እንዲያወግ የትግራይ መከላከያ ሰራዊት እንዲያወግዝ ለማነሳሳት ነው የሚናገሩት እንጂ እሁነታው እኔ አባት እንደገለጡት ነው ምክንያቱም ባህሪው የትግራይ ህዝብ ባህሪው ሌላው ቀርቶ የትግራይ ቄሶች ሚስቶቻቸው ሲደፈሩ HIV የለባቸውም የቄስ ሚስት HIV የለባትም ምክንያቱም ሌላ ቦታ ስለማትሄድ HIV የለባትም ተብሎ ታስቦ ደፋሪዎቹ ራሳቸው ተናገሩት ማለት ተብሎ ታስቦ የቄስ ሚስቶችን እየፈለጉ ሲደፍሩ እኮ ነበር ቄሶች ግን ልክ እንደ ባለፈው እንዳየናቸው እነዚህን ያልወጋ ጥቁር ውሻ ወለዳላሉ ሄድና ጣላትን ግደላላሉ ቄሶች የትግራይ ቄሶቹ በጸሎት ነበሩ ሁነታው ይሄ ነው ስለዚህ የትግራይ ምናልባት ይሄንን ፕሮግራም የምትከታተሉ የአማራ ቤተሰቦች ካላችሁ ሁነታው ተረዱት እባካችሁ የቲዲኤፍ አካሄድ ቅርስ ፍለጋ አይደለም የትግራይ ወደ አማራ ሀገር የሄደው ቲዲኤፍ እናቱን ያስለቀሰውን እህቱን የደፈረውን ወንድሙን ገደል የከተተውን ለህግ ለማቅረብ እንጂ አገር ለመውረርም አይደለም ቤተክርስቲያን ለማፍረስም አይደለም ቅርስ ለመስረፍም አይደለም ንብረት ለመውሰድም አይደለም አገር ለመውሰድም አይደለም ለምንም አይደለም ይልቁንስ ይሄንን አውቃችሁ በታሳልፉትና የሚፈልጉ ሰዎችን እንዲህ በታገዙ የተሻለ ነበር ሰላሙን ለማምጣት ያቀላጥፎ ነበር ሐቁ ይሄው ነው ምናልባት ፖለቲካ ከሆነ ይሄ እንደ ፖለቲካ ልትወስዱ ትችላላችሁ ግን ሐቁ ይሄው ነው እውነታው ይሄ ነው ለክናቱ እንደሚባለው አይደለም በማንነት መጥቷል ኢትዮጵያን ሊያፈርስ መጥቷል የትኛው ኢትዮጵያ የኢትዮጵያን ህዝብ ሊደመስስ ትዲያፍ ከትግራይ ተነስቶ ኢትዮጵያ ያሉትን ሁሉ ብሔር ብሔረሰቦች ሊያጠፋ ነው እየሄደ ያለው እንደዚያማ ከሆነ ከናንተ በፊት እኛ እናወግዘዋለን ደግሞ እንዲህም አይታሰብም አይደረግም ብቻ ሳይሆን የሚታሰብም አይደለም ሊታሰብም አይገባው እንዴት ተውለ ይታሰባል ሰው ነገላለ ብለ እንዴት ይዘምታል ሰው አዎ በእናንተ በኩል ሰዎች ሊገድሉ መጥተዋል ከሻቢያ አራዊተ ምድር የምድር አራዊቶች መጥተው ሰው ገድለዋል ብዙ የደረሰው የታወቃል ነገር ግን የትግራይ ህዝብ ይሄ ባህሪው አይደለም ሰውን መግደል የሚፈልግ ኑሮ 10 ሺህ ወታደር ሲማረግ ይዛውም ሽክ ማረግ ይችል ነበር ግን ቢያደርግ ኑሮ ከትግራይ ህዝብ ነበር የሚጣላው አያደርገውም ምክንያቱም እየተዋጋም ያለው ህወሓት አይደለም የተወሰነ ኃይል የተወሰነ ክፍል አይደለም የትግራይ ወጣት እንዳለ ነው እናቴን ያስለቀሰውን ለህግ አቀርባለሁ ብሎ ነው ይሄድ ያለው ስለዚህ ሁኔታው ይሄ ነው እስቲ እንቀጥል ሰው የምን እንደሚሉ አካል ኢትዮጵያን ለማፍረስ ሲወል ገባለው ያለ አካል ምናልባት አሁን ባለንበት መንገድ ኢትዮጵያ ያሰኛት የሚችለው በውስጡ ያሉት ቅርሶቿ ንብረቶቿ ጥንታዊትና ታሪካዊት የሆኑት እንደሆኑ ሁሉ ከዚህ ቀደምም ባየናቸውና በተመለከትናቸው በቤተክርስቲያን ውስጥ ተላላቅ የመድፍ መሳሪያዎች ሲያስቀምጥበት የነበረ አካል
አሁን ላሊበላን አይዘርፍም ብሎ ሙሉ በሙሉ መናገር ትንሽ አይከብድም አባታችን? ለምንድን መሰለ እንደዛ ያልኩ እኔ ልጆቹንም አግንቻቸው አለሁኝ ዘው አካባቢ ያሉ ልጆች እስካሁን ድረስ ነው ካሁን በኋላ የሚፈጠረውን አናውቅም ዞሮ ዞሮ እስካሁን ድረስ የማስተባበር ስራ ነው ዶክተር አብይ እንዳያፈርስባችሁ ዶክተር አብይ እንዳይዘርፋችሁ በእኛ ሰበብ ሷፍሩሶ ዋታ ፈረሰው እንዳይል ዶክተር አብይ ዘርፎኛ ዋዝ ዘርፈው እንዳይል ጠብቁ የማለትና የማስተባበር ስራ ነው እስካሁን ያለው ነገ ከነገ በኋላ ግን ለሚደረገው ነገር አይደለም አሁን እየተናገርን ያለነው ዘወር ብሎ ቤተክነቱ ይሄን መመልከትና እንትም ገና ቤተክርስቲያን ቤተክነቱ ስለ ቤተክነቱ የሚያወሩት በጣም የሚገርም ነገር የሚሰጡት ነገር አለ በኋላ እና ያለን ቤተክረቱ ፈርሶ እንደ አዲስ መሰራት አለበት እኛ ምን ነው ይሄን ነው ወደዛ ከመዳችን በፊት ግን ይሄን ሰው የማተመልከቱልኝ ይሄን ጠያቂው ማለት ነው መመር ሳሙኤል የሚባለው እሳቸው ወነቱ እየተናገሩ እሱ ግን እንደ ኢትዮጵያን አጠፋለሁ ኢትዮጵያን ለማጥፋት ሲኦልም ቢሆን ይገባለሁ ብሏል እያለ ነው እየተናገረ ያለው ኢትዮጵያን አጠፋለሁ ያለ ሰው አለ? ያማራን ከአማራ ጋር ሂሳብ እናወራርዳለን ብለዋል ከአማራ ጋር ተብሏል በአማራው ውስጥ ያሉ ጸረ ህዝብ የሆኑ ክፍሎች ከነሱ ጋር ነው ሂሳቡ የተባለው እኔ ወደ ፖለቲካ መግባት አልፈልግም ሂሳቡ የተባለው ከአማራ ህዝብ አይደለም አማራ ህዝብ ምን አጠፋ ሂሳቡ ይወራረዳል የተባለው ትግራይ ሄደው ከጨፈጨፉ እናቶችን ደም እንባ ካስለቀሱ እህቶችን ሴቶች ወጣቶችን እድሜያቸው ሳይደርስ እድሜያቸው ያልደረሰ ጭምር የደፈሩ ሽማግሌዎችን የገደሉ ያስገደሉ ያስለቀሱ እነሱን ከነሱ ጋር ሂሳብ እናወራርዳለን ይሄን ሀቁ ይሄን ከአማራ ህዝብ ጋር አይደለም አማራ ህዝብ ጋር የትግራይ ጠላት ሆኖ ያቀርብ በህዝብ ደረጃ ማለት ነው አንድ ህዝብ ያንድ ህዝብ ጠላት ሆነ ያቀርብ ምናልባት በማያውቁ መንገድ አነሳስተውት ሰላማዊ ሰልፍ እንዲወጣ ወታደሮቹንም ሰንጋ ያረደ እንዲቀልብ አድርገውታል በማያውቁ ነገር አነሳስተው እንዲያስጨፍረውታል ብዙ ደጋፊ እንዳለ አይተናል ነገር ግን ትንሽ ቆይቶ ወደ ህሊናው ሊመለስ ይችላል ነገር ግን እሱንም ለመበቀል አይደለም የወታደሩን ቤተሰብ ለመግደል አይደለም ያን የገደለውን ለህግ ለማቅረብ ሐቁ የለ በትቀበል ባትቀበል ይሄው ነው ሐቁ እንጂ ሰላማዊ ሰው ሂዶ ለክ የአማራ ፋኖና የአማራ ሚሊሻ እንዳደረገው የመከላከያ ሰራዊት ተብየው አራዊት ጫፍጫፊ እሱ እንዳደረገው ሂዶ ለመግደል ሰላማዊ ሰው ለመግደል ከሆነ ከማንም በፊት እኛ እንቃወማለን እኔ ትግራይ ሰው ነኝ እቃወም ከማንም በፊት እቃወማለሁ አወግዛለሁ ለዓለም ሁሉ አወግዛለሁ ሰላማዊ ሰው ቢገድሉ ነገር ግን ህሊናቸው ውስጥ የለም እንደ አይነት ነገር ሰላማዊ ሰው የመግደል የትግራይ ባህል አይደለም በደቦ ሰውን መጨፍጨፍ የትግራይ ባህል አይደለም ስለማቀው ነው ምኮራበት ስለሆነ ነው ስለማቀው ነው አይደረግም እንደ አይነት ነገር ስለዚህ አታውሩ እባካችሁ በቃ ወደ ህሊናችሁ ይሆን ያለው ነገር እዩ በየሄዱበት ሁሉ ሰላም ለህብረተሰው አይዟችሁ በርቱ እኛ እናንተን አንጎዳም ይያሉን ይሄዳል የከተማው ነዋሪ በየአገሩ ሁሉ ይመሰክራል ዘመዶቻችሁ የሚመሰክሩትን ለምን አታደምጡ የኛን ተውት እስቲ የኔን አትስሙ የሌላውን አትስሙ ቤተሰቦቻችሁ ደውላችሁ ከተማ ገብቷል አይደል አዎ ምን ያደረገ ነው ብላችሁ ለምን አትጠይቁ ሐቁ እኮ ይሄ ነው የሃይማኖት ነን የምትሉ ሰዎች ሚዲያ አለን ብላችሁ እንደፈለጋችሁ መርዝ የምትረጩ ሰዎች እስቲ እውነቱን ጠጋ ብላችሁ አድምጡ ጥፋት ካለ አብረን እናወግዘዋለን ጸረ ህዝብ የሆነ እንቅስቃሴ ሁላችንም እናወግዛለን ጸረ ሀገር የሆነ እንቅስቃሴ ሁላችንም እናወግዛለን ነገር ግን እውነቱን እናጋልጣለን የሆነ እውነቱን የትግራይ ባህር የሌለበትን ባህር ከየት ያምጣው? አንተ ወታደር ትግራይ መተ ጥፋት ሰርተሃልና ያንተ ቤተሰብ ይጨርሳሉ እንደ አይነት ባህሪ በትግራይ ውስጥ የለም አቁን ነገራቸዋለሁ ይሄው ነው በተሰመሰሙ እስተንቀጥል ስለ ቤተ ክህነት የተናገሩት እና አባት የሚገርም ነገር አለ
እስቲ እንስማቸው። ፈርሶ እስካልተሰራ ድረስ አሁን ለቤተ ክርስቲያን ይታደጋል በየት ተስፋ ላደርግ ማስታረቅም እኮ ይቻል ነበር ሽማግሌ እኮ ስለጠፋ አባት ስለሌለ እኮ ነው አሁን ቤተ ክርስቲያኒቱ ዛጣብቅኝ ውስጥ የገባችው አገሪቱ አጣብቅኝ ውስጥ የገባችው እኮ አስታራቂ ሽማግሌ ስለጠፋ ነው ሁላችንም ያው ወጣን ነው ምንጮኸው እንጂ የለም ምንም ማድረግ አልቻልንም ከኛ በላይ ያሉት ህዝብን ማምጣት ወደ አንድ ማሰባሰብ አልቻሉ ማባቶቻችን ህዝብን ማሰባሰብ ህዝብን ማስታረቅ አልቻሉ ህዝቡ ተበትኖ ነው ያለው እንደምታዩ ህዝቡ እኮ አሁን ረኛ እንደሌለው ተበትኖ እየተርስበርሱ እየተበላላ ነው ያለው እና ማስታረቅ አልተቻለም ነው ሽማግሌ ያላት ሆኖ ነው ሀገራችን ለዚህ የተዳረገችው እኛም በዚህም ይቀጥል ከሆነ ራሱ ወደ ህዝቡ ወደሚያጋድልበት አካል ነው የምንሰለፈው ህዝቡ ከህዝባችን ጎን ነው እንጂ ምን ሆነው እኛ ህዝቡን ከከዳ መሪ ጋር አንሰለፍም እነበላይ ዘለቀ እኮ የተሰቀሉት አጼ ኃይለ ስላሴ በጎጃም መሬት አይሄድም ብለው ተናግሮ ስለነበረ ነው በላይ ዘለቀ አገር የለቆ ሂዶ ሸሽቶ ሂዶ እንግሊዝ ስለቆየ እንግሊዝ ቆይቶ አገሩን ጥሎ ሂዶ ሸሽቶ የኖረ መሪ በጎጃም መሬት ወደ አዲስ አበባ ይገባን ብሎ ስለከለከላቸው መጨረሻ ላይ ነው የተበቀሉት። ከእንግዲህ ከታሪክ አንስተው ያስተላለፉት መልእክት እጅግ በጣም የሚገርም ነው። አገርን የከዳ መሪ አንፈልግም። መጀመሪያ የቤተ ክህነት ያሉትን ትንሽ እኔም ልጨምርበት እኔም ሲያቆስለኝ ነው ስለሆነ ቤተ ክህነቱ በቃ ተበላሽቷል አባት የሚያስታርቅ ጠፍቷል እውነት ነው ስንለው የነበረው ነው እና ፈርሶ እንደ አዲስ በቃ እንደ አዲስ ፈርሶ ካልተሰራ በስተቀር አሁን ዋጋ የለውም። ይሄው ትናንትናም ስንል የነበረው እና ወለ ኢየሱስ ትናንት ሲናገሩት የነበረውን ስናጋልጥ የነበረው ይሄው ነው። ከላይ እስከታች ያለው ቤተ ክህነቱ በስብሷል ተበላሽቷል ገምቷል ይሄ ነው ያን ያለ ነው እውነት ነው ገምቷል። ስለዚህ እንደ አዲስ ባለላ ኒው ጄነሬሽን እንደ አዲሱ ትውልድ ቤተ ክህነቱን ይዞ እንደ አዲስ አፈርሶ እንደ አዲስ ከተሰራ ምናልባት ጥሩ ነገር ሊታይ ይችላል። አሁን ግን የበሰበሰ ነገር ላይ ብትጨምርበት ያበሰብሰዋል። የበሰበሰ ምግብ ሌላ ጤነኛ ምግብ አጠገብ ላይ ብታስቀምጠው ያ ጤነኛውን በማግስቱ በስብሶ ነው የምታገኘው። ስለዚህ በስብሷል በቃ ይሄ እውነት ነው። እኔ አባትም ሊቃውንት አባ ወልደ ትንሳኤም እንደመሰከሩት ይሄው እውነት ነው። አንዳንዴ እንደው አባቶቹን ለምንድን ነው የምትነቅፉት ሁሉ ነበር። እስቲ ከአንደበት ከአባቶች አንደበት እስቲ ስሙኝ። አባቶቻችን ቀድመው የነቁ ብዙ ያጋልጡ ነበር። እነ አባ ሰረቀ ብርሃን ብዙ ያጋልጡ ነበር፣ ብዙ ይናገሩ ነበር። እሳቸው ሲጀምሩ ምንም አልሰማናቸውም ነበር። እንዲያውም አንዳንዶቹ እሳቸው ሲኮንኑ ነበር። ግን እውነታው ይሄ ነው ወገኖቼ፣ እውነታው ይሄ ነው። በቃ እዛ ውስጥ የነበሩ እንግዲህ ሊቃውንት ለመባል ብዙ ዓመት በቤተክርስቲያን ውስጥ መኖር አለበት። እኒህ አባት የላሊበላም አስተዳዳሪ የነበሩ ናቸው። እውነቱን ነገሩን። እንደ አይነት እናመሰግናለን አባታችን። በእውነት ከውሃት ይከፈለኛል ብለው አይደለም ይህን እውነት የተናገሩ፣ ወይም የትግራይ ህዝብ የሆነ ስጦታ ይሰጠኛል ብለው አይደለም። በቃ የሚያውቁትን ሐቁን ነው የተናገሩ። ይሄ ነው እውነቱ ማለት። ስለዚህ ሌሎች አባቶችም ካሉ እውነትን የሚናገሩ ካሉ ሐቅን የሚናገሩ ካሉ ከእነሱ ጋር እንሆናለን፣ ችግር የለው። እነሱን እንደግባል፣ እንደ አባት እንቀበላለን። እኛ ከእውነት ጋር እንጂ ከዘር ጋር ከቋንቋ ጋር አይደለም ጉዳያችን። እውነት ለመናገር ሁሉም ግዴታ አንድ አይነት ቋንቋ መናገር አለበት የምን ፖሊሲ የለንም። እኔ በራሴ ቋንቋ ሌላውን በራሱ ቋንቋ እውነት ከተናገረ እውነት ነው። በቃ ወንድሜ ነው አባቴ ነው ደጋግሜ የምለው ነው። ፈረንጁም ቢሆን ቻይናውን ቢሆን ጥቁርም ቢሆን ነጩም ቢሆን ቢጫውም ቢሆን እውነት ከተናገረ እሱ እውነት ነው። እንደ እውነት እንቀበለዋለን። እውነት የሚናገር ስላጣን ነው። ስለዚህ ቤተ ክህነቱ ተበላሽቷል፣ በቃ ገምቷል፣ ተበላሽቷል። ይሄ አራት ነጥብ ነው። ምንም ጥያቄ የለው፣ ምንም ሀተታ የለው። መጨረሻ ያሉት ያስተላለፉት መልእክት ምንድን ነው? ህዝቡ ከህዝቡ ጋር ነው የምንሆነው። ህዝቡ ህወሓት ይሻለኛል ካለ ከህወሓት ጋር ነው የምንወግነው ነው ያሉት። ምክንያቱ ህዝብን ከሚጨፈጭፍ መሪ ጋር ግንኙነት አይኖረንም።
እነበላይ ዘለቃሉ ታሪክ ጠቅሰው እነበላይ ዘለቃ ጻለ ስላሰከውት ከእንግሊዝ ሲመለሱ አገሩ ከርቶ ይሄደ መሪ አልቀበልም በጎጃም አልፋትም ብሎ ነው የጎጃም ህዝብ ያሳደመው። በኋላ ግን ጉልበት ስላልነበረው ፒያሳ አደበ አዲስ አበባ ፒያሳ ወስደው አንጠልጥለው ሰቀሉት። ስለዚህ አሁንም አገር ከመያጠፋው አማራውን ለኪሳራ ከዳረገው ትግራይን ከጨፈጨፈው ኦሮሞን በየቀኑ ከሚገድለው ገዳይ አስገዳይ መሪ ጋራ ልንነብር አይገባም ነው መልእክቱ። ግልጽ ነው። እኛም የምንለው ይሄው ነው። አብይ አህመድ እንደጀመረው በመልካም ነገር ቢቀጥል ኑሮ እስካሁን ድረስ ያጨበጨብን እንቀጥል ነበር። ትግራይ ሄዶ ምን ያህል እንደተጨበጨበለት እኮ ግልጽ ነው። የታየ ሀቅ ነው። ጎንደር ሄዶ የትም ክልል ሄዶ መጀመሪያ በመጀመሪያ ጊዜ ምን ያህል እንዳስጨበጨበ ሁላችንም እናውቃለን። በኋላ ግን ያጨበጨቡ እጆች እንዲቆረጡ አደረገ። ከዚህ ጋር ምን አለን? ካሁን በኋላ ምን ትብነ ምስለ ወልደ እሴን ያሉ እስራኤል ምን ትብነ ምስለ አብይ አህመድ? አሁን ከዚህ በላይ ምን እንዲሆን ነው የምትጠብቁት? አማራ በታሪኩ እንዳሁን ተጨፍጭፎ እንዳሁን ተዋርዶ ያውቃል ወይ? የትግራይ ህዝብ በታሪኩ እንዳሁን ተጨፍጭፎ ያውቃል ወይ? የኦሮሞ ህዝብ በታሪኩ እንዳሁኑ ተሰቃይቶ ያውቃል ወይ? ተገድሎ ያውቃል ወይ? ከዚህ በላይ ምንድን ነው የሚጠበቀው? ለምንድን ነው አይናችሁ ማትገልጡት? እኛ የቋንቋ ጉዳይ አይደለም እያወራን ያለ ነው። የዘር ጉዳይ አይደለም እያወራን ያለ ነው። የሞትና የህይወት ጉዳይ ነው። ህዝቡ በሞትና በህይወት መካከል ውስጥ ነው ያለው። አይንን የምትገልጥ ከሆነ ግለጥ። ዝም ብለህ 27 ዓመት እያልክ ስታላዝን አትኑር። 27 ዓመትማ ምን እንደነበረ ታውቃለህ። ከመቀሌ ተነስተህ እስከ ሞያሌ እኮ በሰላም የምትመላለስበት ነበር። ችግር አልነበረ ማለት አይደለም። መዓት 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 ችግር ነበር። እጅግ ብዙ ችግር ነበረ። ልትሰማው ማትፈልገው ችግሮችም ነበሩ፣ ክፋቶችም ነበሩ፣ ጥፋቶችም ነበሩ፣ ሙስናም ነበረ። ይሄ ምንም የሚካድ ነገር አይደለም። ነገር ግን እሱ እንዳይደገም አድርገን መቀጠል ሲገባ ለዚያ አጠፋ ተብሎ ለ27 እየተማለ አዝማ ቄስ ሁሉ 27 ይላል። 27 እኮ ምን እንደተሰራ እኮ ማያውቅ ሁሉ እኮ 27 እያለ የሚያደነቁረ። ስለዚህ ያ ሳይሆን አይናችሁ ግለጡና እውነቱን መስክሩ። ቲዲኤፍ አማራ ውስጥ ሄዶ የአማራ ሰላማውያን ሰዎቹ በየቤታቸው ልክ የአማራ ምልሻ እንዳደረገው በየቤታቸው ሄዶ ገድሎ ከሆነ እኛም እናወግዘዋለን። እኔ የትግራይ ሰው ስለሆንኩ የትግራይ ሰው ሲያጠፋ ዝም ብዬ የማይበት ምክንያት የለም። ህሊና አለኝ። በህሊናዬ ነው የምኖረው። ለህሊናዬ ነው የምኖረው። ህሊናዬ የማይወቅሰኝን ነገር በዚህ መድረክ ማስተላለፍ አልፈልግም። ያመንኩበትን ያየሁትን የሰማሁትን አስተላልፋለሁ። ዛሬ ያስተላለፍኩት ነገ ጠዋት ውሸት ሆኖ ከተገኘም ይቅርታ ጠይቃለሁ። በቃ ይሄን ነው የማደርገው። ለአንድ ሚዲያ ይሄ ነው ያለውን የህብረተሰቡን ነገር ነው ማንጸባረቅ ያለበት። ለህብረተሰቡ ነው ጥብቅና መቆም ያለው። የፖለቲካ ፓርቲ አይደለም፣ ለአብይ አህመድ አይደለም። እንደነ ዳንኤል ክብረት ማንነታቸውን ሽጠው እዚያ እስኪደርሱ ድረስ እመቤቴ እያለ በቅዱሳን ስም ሲያታልሉ ሲያጭበረብሩ ኖረው አሁን እዚያ ላይ ሲሆኑ ምን 10 ቦምብ ጥለው እኮ ማጥፋት ይቻል ነበር ብለው በህዝብ ላይ ጆኖሳይድ የሚያውጁ እንደ አይነት ወራዶች ይውረዱ ነው። ዋጋቸውን ያግኙ ነው። ይሄ እውነት ነው። ዋጋቸውን ማግኘት አለባቸው። እስከ መቼ ይቀጥላል እንደ አይነት ሁለት በህይወት ቢላ የሚበሉ? ሲፈልጉ ቤተ ክህነት እየገቡ ሲፈልጉ ቤተ መንግስት እየገቡ እንደ አይነት ወረበሎችን ለፍርድ ይቅረቡ ነው እያልን ያለ ነው። ይሄ ነው እውነቱ። ይሄ ነው ሐቁ። ይሄ ነው ብትሰማ ስማ። አይንህን ግለጥ። የአማራ ህዝብ ሆይ አይንህን ግለጥ። ትደፍን ብታሳልፈው አንተን አይነካህም። ሂዶ አልፎ የሚፈልጋቸውን ሰዎች እንጂ አንተን የሚነካበት ነገር የለም። የኦሮሞን ህዝብ የሚነካበት ምክንያት የለውም። የአማራን ህዝብ የሚነካበት ነገር የለውም። ከነካ ሁላችንም እናውግዘው እናውግዘው። እንደ ፋኖ ሰላማዊ ሰዎችን ከነካ፣ እንደ አማራ ልዩ ኃይል፣ እንደ አማራ ሚሊሻ፣ እንደ መከላከያ የሚባለው ሰራዊት አራዊት እንደሱ አይነት ተግባር የሚፈጽም ከሆነ ሁላችንም እናወግዘዋለን፣ ለዓለም እናጋልጣለን። ምክንያቱም እውነት ስለምንፈልግ፣ እውነትን ማየትም መስማትም መናገርም ስለምንፈልግ፣ ይኸው ነው እውነቱ። ስለዚህ ወገኖቼ ለእውነት እንቆ ይብቃ።
ብዙ ነገር እኮ አይተናል፣ ብዙ ነገር ዋሽተናል፣ ብዙ ነገር በማስመሰል ብዙ ነገር መርሳ ሰራችተናል። ይብቃን ካሁን በኋላ። በተለይ ቤተ ክህነት ውስጥ ያላችሁ እንዴ እስከመቼ እስከማዓዘኑ ተሃነክሱ በክል ይሆን እንደገራትኩም አለ ኤልያስ። እስከመቼ ድረስ በሁለት ኃጢአት ስታነክሱ ትኖራላችሁ? እስከመቼ ድረስ በውሸት ፕሮፓጋንዳ ስትነዙ ትኖራላችሁ? እናንተ ሚዲያ አለን ብላችሁ በቤተ ክህነት ተወጭታችሁ የቤተ ክህነት ሰው አትባሉ፣ ፖለቲካ አትባሉ፣ ፖለቲካ መውቀቱ የላችሁ፣ የቤተ ክህነት አትባሉ፣ መንፈሳዊነት የላችሁ፣ ምንም የለላችሁ ባዶዎች፣ ሚዲያ አለን ብላችሁ መርዝ መርጨታችሁን አቁሙ፣ አቁሙ። ወንጌል እንስበክ አሁን በኋላ። አንዳችን አንዳችን ከመወቃቀስም እናንተም ክፉ ስትናገሩ እኛም መመልስ ለመስጠት ጊዜ ከምንወስድ ሁላችን ለወንጌል እንነሳ። ያለው ህዝብ ከአሁን በኋላ ወንጌል ይማር። ከአሁን በኋላ ሰላሙን ይመለስለት ህዝቡ፣ ማንኛውም በየቋንቋው ሰላሙ ይመለስለት፣ ደህንነቱ ይጠበቅለት። ከአሁን በኋላ እስቲ ይብቃ። አሁንም አታራግቡ፣ አሁንም እሳት አትቆስቁሱ፣ አሁንም መርዝ አትርጩ። እስቲ ይብቃ። ይሄ ነው እያልን ያለ ነው። አይ ይህም አንፈልግም እኛ እንቀጥላለን። አትቃወሙን። የምትቃወሙን ከሆነ ጁንታ ናችሁ የምትሉም አላችሁ። በሉ ግድ የለም እኛም እንቀጥላለን፣ ማጋለጡን እንቀጥላለን። እነዚህ ጸረ ቤተክርስቲያን ቤተክርስቲያን የሚያሰድቡትን ሃይማኖት የሚያሰድቡትን በእነሱ ምክንያት ሰው ከእግዚአብሔር ከቤተ እግዚአብሔር እንዲጠፋ የሚያደርጉትን ሰው ሃይማኖቱን እንዲተው የሚያደርጉትን ሰው ከቅዱስ ቁርባን እንዲለይ የሚያደርጉትን እነዚህ ብሎ ካህናት እያለ በዚህ በእነሱ ምክንያት በእነሱ ጥፋት ምክንያት የእግዚአብሔር ስም የሚያሰድቡትን ጴንጤዎች ምን ኦርቶዶክሶች ምን ማንኛቸውም ቢሆን ከማጋለጥ ወደኋላ እንመለስ። ምክንያቱም የቆምንበት ዓላማ ነው። ኦሜጋ ትቢ ይኸው ነው ዓላማው። ሌላ ዓላማ የለውም። እውነትን ይዞ ጸረ እውነት የሆኑትን ጸረ ሰላም የሆኑትን ማጋለጥ ይኸው ነው ስራችን ነው። እስኪ አርፉ ድረስ ማጋለጣችን እንቀጥላለን። ስለዚህ ወገኖቼ በእውነት በጣም እናዝናለን። በዚህ ሰዓት እንዲህ አይነት ወሬ ማውራት አልነበረብን። በዚህ ሰዓት እንዲህ አይነት መልስ ለመስጠት አንዱ እያጠፋ አንዱ እንትን እያለ እንዲህ መሆን አልነበረብንም። በዚህ ሰዓት ሁሉ የኢትዮጵያ ሕዝብ በየቋንቋ ወንጌል የሚማርበት ነበር። 21ኛው ክፍለ ዘመን ያለ ነው። 21ኛው ክፍለ ዘመን ሆኖ ነገሮች ሁሉ በጠረጴዛ የሚያልቁበት ዘመን። በተለይ ፈረንጅ ሀገር እየኖራችሁ አሜሪካ 50 ስቴት አለ፣ 50 ሁሉ ተጣልተው የማያውቀው አውስትራሊያ 7 አሉ፣ አንዱ ከአንዱ ጋር የማይጋጨውን አውሮፓውያን በአንድ ቪዛ በአንድ ፓስፖርት 27 አገሮች በአንድ ፓስፖርት ነው የሚኖረው። አውሮፓውያን በአንድ ሳንቲም አንድ ከረንስ ዩሮ በሚባለው ከረንስ ነው ሁሉም አንድ ላይ የሚገበያዩትን። እነሱ እንደዚህ እያደረጉ ኢትዮጵያ አንዲት የነበረች ግን ምን እንደሆነች አሁን ታያላችሁ። በእናንተ ምክንያት በእናንተ በተለይ በቤተ ክህነት ውስጥ ያላችሁ ጸረ ሰላም ዘረኞች፣ ፖለቲከኞች፣ ታሪክ የምታበላሹ ያለኛ የለም እያላችሁ ማንነት የሌላችሁ ከማንም በላይ መሆን የምትፈልጉ በእናንተ ግብዝነት በእናንተ ታሪክ አበላሽነት በዚህ ምክንያት ብዙ ነገር ተከስቷል። እኛ ካሁን በኋላ ዝም አንልም። ብታውቁት ብትወድም በትወድም መስማት ብትፈልጉም ባትፈልጉም ከአሁን በኋላ ምን እንደነበረ ምን እንደሆነ ምን እየሆነ እንዳለ አንድ በአንድ እናቀርባለን። ስለዚህ ይኸው ነው ለዛሬው። መቼም ችግራችን ብዙ ተናግረን አንጨርሰውም። ለዛሬው በዚህ ይብቃል። እኒህ አባት በድጋሚ አባ ወልደ ትንሳኤ ወይም ሊቀ ሊቃውንት አባ ወልደ ትንሳኤ ስለሰጡን እውነት ስለሰጡ ስለመሰከሩ እጅግ ከልብ እናመሰግናለን። እንዲህ አይነት አባቶች መስማት እንፈልጋለን። ካሉ በሚዲያችንም እንጋብዛለን። እውነተኞች ካሉ እንጋብዛለን። ኦሜጋ ቲቪ ለሁሉም ነው። ኦሮሞም ይሁን አማራም ይሁን መጥቶ እውነቱን የሚናገርበት መድረክ ነው። ስለዚህ እንዲህ አይነት አባቶች እግዚአብሔር ያብዛልን። እውነት የምትሰበክበት እውነት የሚነገርበት ጊዜ እኛ በህይወት እያለን እንድናይ እንድንሰማ እግዚአብሔር ይርዳን። በእውነት ናፍቆናል። በተለይ ከአባቶች እውነት ሲነገር የሰላም ወንጌል ሲፈስ ማየት፣ ሀቅ ሲመሰከር ማየት፣ ከፖለቲካ የጸዳ የሰውን ህይወት የሚያሳርፍ የሰውን ህሊና የሚያሳርፍ ቅዱስ ወንጌል ሲሰበክ መስማት ናፍቆናል።
ካንድ ጳጳስ የኡነት ቃል ሲናገር ሲመነጭ ናፍቆናል። ፖለቲካው ሰልችቶናል። ስለዚህ እግዚአብሔር ልብናቸውን ይመልስላቸው። የናው ከደነጾር ከእንስሳነት ወደ ሰውነት ልብን እንደመለሰ የነዚህም ከእንስሳነት በመደበ እንስሳነት ያሉትና ከዚያ መልሶ ወደ ሰውነት ከዚያም ወደ መንፈሳዊነት እንዲመለሳቸው የርሱ ቅዱስ ፈቃዱ ይሆንልን። ይሄንን ምን እንለው? ከዚህ በላይ ሌላ ምንም እንለው ነገር የለም። የተወደዳችሁ የኦሜጋ ቲቪ ተከታታዮች ይሄንን ሰብስክራይብ አላረጋችሁ ካላችሁ ኦሜጋ ቲቪ የሁላችሁ ነው። ሰብስክራይብ አድርጉ። ማንኛው ነገር እንዲተላለፍ የምትፈልጉት እውነት ካለ ሐሰት የሆነ ኢንፎርሜሽን ማስተላለፍ አንፈልግም። እውነታ ያለው ግን ጥሩ ነገርም ቢሆን መጥፎ ነገርም ቢሆን በኢንቦክስ ብዙ ሰዎች ትልኩልኛላችሁ። ይሄ ነገር ፕሮግራም በተሰራበት ይያላችሁ ትሰጡኛላችሁ። ቀጥሉበት። እኛ ያለው እውነት እናስተላልፋለንና ኢንፎርሜሽን እንዲተላለፍ ያያችሁትን መጥፎ ነገርም ካለ የሰማችሁትም ካለ በጽሑፍም ይሁን በቪዲዮ ንገሩን፣ አስተላልፉልን። እኛም እንደሚገባ አድርገን እናቀርባለን። ስለዚህ ለሀገራችን ሁሉ ሰላም እግዚአብሔር ሰላም ያምጣልን። ለኢትዮጵያ ሰላም ያምጣ። ካሁን በኋላ የትግራይ ህዝብ ፎይ ብሎ የደረሰበት ነገር ሁሉ እንዱን በነበረ እንደ ታሪክ እየተረከ ካሁን በኋላ ግን ሰላም የሚያገኝበት የአማራ ህዝብ ሰላም የሚያገኝበት የኦሮሞ ህዝብ አጠቃላይ የኢትዮጵያ ህዝብ ሰላም የሚሆንበት ጊዜ እንዲመጣ የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ሰላም ለሀገራችን፣ ሰላም ለአፍሪካ፣ ሰላም ለዓለም ሁሉ ያድለን። እግዚአብሔር አምላክ በጸጋ ሁላችንም ይጠብቀን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ክቡራን ወንድሞቼና እህቶቼ የምትሰጡኝ አስተያየት ሁሉ እቀበላለሁ። እንዲሁ በስድብም ቢሆን ስድብ ባታረጉት ጥሩ ነው። እስካሁን እንኳን የሰደበኝ ሰውም አይቼም አላቅም። ነገር ግን ቅር ያላችሁ ነገር ካለ መለስ ብላችሁ እዩት። በቃ ግድፈት ካለ እናስተካክላለን። ይሄ ነው የምንለው። በቃ እኛ እኔ ብቻ ነኝ ትክክል የምልበት ምክንያት የለም። ከእኔ በላይ እውነተኞች አባቶች አሉ አውቃለሁ። ስለዚህ እኔ ግን የተሰማኝ እኔ ደግሞ ውስጥ ያለውን ነው የምናገረው። እና ግድፈት ካለ እንተራረማለን። እንዲወጣ የምትፈልጉት ካለም እናደርጋለን። ስለዚህ ኦሜጋ ቲቪ የራሳችሁ አድርጋችሁ ሰብስክራይብ አድርጋችሁ ለሌሎችም ሼር በሉ፣ ላይክም አድርጉ። ይሄ ነው ያለንና እግዚአብሔር አምላክ በድጋሚ ሁላችን ይባርካችሁ። በያላችሁበት ሰላም ይብዛላችሁ። የቅዱሳን በረከት የመላእክት ተራዳይነት አይለያችሁ። ወዳጆቼ ሰላም ሆኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።